Selam tenas terlin temel kacu cacing ye aula media nu samentawi u aula hadis program cacing no jemrol. Bezari aula hadis program cacing ye media astuat o bahagir mengis kembata meni maslal endium media bahagir antinet pemftarlay men minallo bahagir cacing waktu huni thalay ye media u cacing astuat om meni maslal ke media balumayauj gazet inya dars kedar mabratu damura yahya endium ne gazer ugar safi mayauj. ይታደርገናል ወደ ዛሬው ሰዳችሁ ተመልካቾቻችን አውላክስ ኦን ኢን ሚዲያስ ላይ ቢቢሲ ምንም እንኳን በብሪታንያ ከምታራምደው የሮያል ቻርት ቢመረም የራሱ የባህልና ስፖርት ሚኒስተር ነው የሚመረው ቢቢሲ ቢቢሲ ዓለም አቀፍ ሚዲያ አለም አቀፍ ስንለው ዝም ብሎ አለም አቀፍ ነው ማለት አይደለም 20 ቴሌቪዥን ቻናሎች አሉት ወደ 28 ቋንቋዎች አሉት 28 ቋንቋ ሊያስተላልፍ የቻለው በአለም ያለው ተጽዕኖ ለመፍጠር ነው ሀገርም ለመገንባት የእንግሊዛውያን ወይ የምዕራቡ አለም አሳሰብን ለማስረጽም ጭምር ነው 20 ቻናሎች የቴሌቪዥን ቻናሎች አሉት በ20 ቻናሎች የሚያስተላልፈው የምዕራቡ አለም ፍልስፍና ነው የኢኮኖሚና ፖለቲካ ፍልስፍና የሚያስተላልፍ እነዚህ ሚዲያዎች ስናይ ለምሳሌ ቢቢሲ በሳምንት 85 ሚሊዮን ህዝብ ይከታተላል 85 ሚሊዮን ህዝብ በቤተሰብ ደረጃ ካየርም ወደ 420 ሚሊዮን ቤተሰብ ሶ ቢቢሲ አሁን ተጽዕኖ ፈጣሪ ሚዲያ ቢቢሲ ቶ 100 ዓመት የኖረ አልጀዚራን ነው አስራ 6 አረብኛ ጀመረው 26 ደግሞ እንግሊዝኛ ጀመረ ኢትዮጵያ ቴሌቪዥን ከጀመረ 50 አመቱ ነው ትግራይ ቴሌቪዥን ለአልጀዚራ ቀድሞ አልጀዚራ ከዱሃ ላይቭ ያስተላልፋል ከለንደን ከዋሽንግተን ያስተላልፋል አልጀዚራ የአረቡ ዓለም ገጽታን ከመገንባት አቋያ ከሰሜን ወደ ደቡብ ይፈስ የነበረ መረጃ ከደቡብ ወደ ሰሜን ሊፈስና ባላንሱ እንዲጠብቅ በዚህ ዓለም ሚዛኑ እንዲጠብቅ ዓለም ኢንፎርሜሽን ይዘን ቢጠብቅ ያደረገ ሲራን በማፍረስ የሚዲያዎች አስተዋጽኦ ስናየው ትልቅ አንተ አስተዋጽኦ አለ ሲራን እንዳልነበረች ልትሆን ይላልው የምዕራቡ ዓለም በራሱ ፐርስፔክቲቭ ይዘግባል ስለ ሲራ የምስራቁ ዓለምም በራሱ ፐርስፔክቲቭ ነው የሚዘግበው ስለ ሲራ ዜናዎቹ ፕሮግራሞቹ ዶክመንተሪዎቹ ስናየው ራሱን የቻለ አሉታ ያስተዋጽኦ ያመለክታል ሲዝናል ዶክመንተሪ የሚባለው ለምሳሌ በሲሪያ ብቻ ተኮር ይሰራል ከሶስት ወር ለአራት ወር ይህንን አሉታ ያስተዋጽኦ አለው ሌሎች ሚዲያዎች ደግሞ ሲሪያን እንደዚህ መገንባት አለበት ብሎ ደግሞ በአንድ በኩል ልክ የጦርነት ሜዳ ነው ተብሎ በሚዲያዎቻችን የአረብ ኢሚሬትስ የአረብ ራይዚንግ ማየት እንችላለን የነ ግብጽ የነ ቱኒዚያ የነ ሊቢያ ማየት እንችላለን አሬ ሪል በተግባር እዛ እየፈረሰ ካለው ወይም እየተገነባ ካለው በላይ ሚዲያዎች ያበረከቱ ያለው አስተዋጽኦ ነው አንታዊም በአንታዊም ከፍተኛ ነው የማስበውና የዓለም ሚዲያዎች አሁን ስናየው ለምሳሌ ፍራንስ 24 አለ ፍራንስ 24 በምዕራብ ዓለም ትልቅ አስተዋጽኦ አለ ሱሙ ለስድስት አካባቢ ነው ጀመረ ግን በጣም በጣም አሪፍ የሆኑ ፕሮግራሞች አሉት ሀገርን የሚገነቡ ልማትን የሚያመጡ በዛ ልክ ደግሞ ከምዕራብ ዓለም የሚወጡ አሳሳዎች ካሉ ደግሞ እነሱን ክሪቲሳይዝ በማድረግ እነሱን በመወንጀል በመውቀስ ደግሞ ትልቅ አስተዋጽኦ አለው ሶ ሀገርን ከመገንባት አቋያ ብቻ ሳይሆን ሀገርን ከማፍረስ አቋያ የዓለም ሚዲያዎች የራሳቸው አስተዋጽኦ ያበረክታሉ ዛስፋይ ቀደም ለጋም እየገለጸው ነበር ኢንቨስቲጌት በማድረግ ሙስናን በማጋለጥ ችግሮችን በማጋለጥ ማይፈልግ መንግስታትን እንዲወድቁ በማድረግ አስተዋጽኦ አላቸው የሚፈልጉት መንግስት በመገንባት የሱ ኢሜጅን ቢልድ በማድረግ ፖዚቲቭ ኢሜጅን በመገንባትና ማህበረሰቡን ሞቢላይዝ በማድረግም የራሳቸው አስተዋጽኦ አላቸውና ወደኛ ስንመጣ ወደ ሶስተኛ ምስል ያለው ባንጻራዊነት እና ባንጻራዊነት እናያለን አለም ግን
በሚዲያ ነው የተመረጥ ማለት ማለት እንችላለን። ለምሳሌ ዝም ብለን ሰው ቢቢሲ ነው ብናይ በየጊዜው ኮንተንት ይቀየራል። ትራምፕ ሲመጣ 100 ዴይስ የሚል ትራምፕን የተመለከተ ዜናዎች፣ ትንታኔዎች፣ ዶክመንተሪዎች የሚሰራበት ቢልድ አድርጓል። አሁን CNN እና ሌላው ኒውስ ብታዩ ትራምፕን የሚደግፋለ ትራምፕን የሚቃወም ማለ ሶ መንግስታቱ ቀደም እንዳለው ቼክ ኤንድ ባላንስ ለማድረግ ሚዲያዎች ትልቅ አስተዋጽኦ አላቸው። ለዚህም ነው ተፈሪም የሚሆኑት። ትልቅ ማህበረሰቡም ሪፈርም ያደርጋቸውና ሚዲያዎች አሉትን እውነት እንደውነት አምዮስተው ከዚህ የተነሳ ይመስለኛል። መልካም እንግዲህ ዳር በደም ገጽዋል። እኔ ተመሳሳይ ሐሳብ ነው ያለኝ። ሚዲያ ፓወርፉል ነው በአለም አሁን ያየ ነው ያለነው ነገር። ለምሳሌ አልጀዚራ ያለው እኮ ኳታር ትንሽ ከተማ ነች፣ በጣም ትንሽ አገር እኮ ነች። ግን ከኳታር ከአገሯ በላይ አልጀዚራ እንዴት እንደሚደመጥ እቺ ትንሽ የአገር ትልልቅ አገሮችን እንትን ብላ በልጣ በተለያዩ መንገዶች በአልጀዚራ ነው ለኔ ከነዳጁ ምናምን በተጨማሪ ለኳታር አልጀዚራ ፓወርፉል አደረጋት። ሚዲያው ፓወርፉል አደረጋት። ብዙ የዓለም አገሮች በቀለም አቤት ካፈራረሱት ሚዲያዎች አንዱ እኮ አልጀዚራ ነው። ስለዚህ ምንድነው አልጀዚራ ፓወርፉል ነው። ኳታር ትንሽ የከተማች ግን ከትልልቅ እኛ ካለን 100 ሚሊዮን ህዝብ ካለን ኢትዮጵያ በላይ አልጀዚራ በአለም ትደመጣለች። ኳታር ነች። በሌሎች አገሮችም እንደዛ ነው። እንደውም ለነ ቢቢሲም ለነ ኤፍፒም ለነ ምናምንም በልጦ በትንሽ በጥቂት አመታት ባንዴ ፓወርፉል የሆነ ሚዲያ ነው። ስለዚህ ሚዲያ ፓወርፉል ከአልጀዚራ ማየት ይቻላል፣ ከቢቢሲ ማየት ይቻላል። ቢቢሲ ድሮም እናቆ ቢቢሲ ሲባል በእንግሊዘኛው በምናምን ለምናምን ብቻ ነው። አሁን በትግርኛም ገብቷልኩ በትግርኛም ስለ ኤርትራ ማንሰማው የነበረ ነገር አሁን ስለ ኤርትራ ያሳም እንትን ይላል። የትግራይ መንግስት ወይ የትግራይ ተቃዋሚዎች ከማነጋገር አኳያ ምናምንም ቢቢሲ የራሱ እንትኖችም አሉ። ይሄን ትልቅ ነገር እኮ ነው። ግን ቢቢሲ ለንደን ሆኖ በትግርኛ መናገር ምን ይጠቅመዋል ብለህ አንዳንዴ ትመራመራል። ግን ይጠቅመዋል፣ ሀሳቡን ያሰርጻል። እዛ ያሉ ሰው ለንደንም ሆኖ ምን አይነት ዜና እንደሚሰራ ይቆጣጠራል። በስመ ፍሪደም ኦፍ ስፒች፣ በስመ ኒውትራሊቲ የፈለገውን ነገር ያሰርጻል። ግን እዚህ ላለው ሰውም ጥሩ ነው። ግን አንዳንዴ በመንግስት ሚዲያዎች ኦር ወደ መንግስት አፊሌት በሆኑ ሚዲያዎች የማይሰማ ነገር በቢቢሲ ልታገኘውም ትችላለህ እኮ። ዝም ብለህ እኮ ለንደን ሆኖ ቢቢሲ በትግርኛ መናገር ምን ይጠቅመዋል፣ በአማርኛ መናገር ምን ይጠቅመዋል ብለህ ዝም ብለህ እንደ ሌማን ማሰብ ትችላለህ፣ ጥያቄ ማንሳት ትችላለህ። ግን ይጠቅመዋል። ስለሚጠቅመውም ነው የከፈተው። እየሰራ ምናየዋነት በሌሎች የተለያዩ እንትኖችም እንደዚያ ይሆናል። ስለዚህ ይሄ ሚዲያ ፓወርፉል ነው በሁሉም ነገሮች። ልማትም ያመጣል፣ ልማት ያመጣል። በደንብ ከተመራ፣ በጥሩ ነገር ከተመራ በልማቱ ላይ ያሉ መጥፎ ነገሮች እንከኖችን እያወጣ ልማቱን አፕግሬድ የሚያደርግ ስራዎችም ይሰራል፣ ጥፋቶችን የማምጣት አሉ። ግን ዞሮ ዞሮ ግን አስተሳሰብህን ነው። ቢቢሲ ረጅም ዓመት በመስራት የምዕራባውያን አስተሳሰብ በእኛ ላይ ኢቭን በጋዜጠኞችም ይህን ጋዜጠኛ ሆነ ስትሄድ እኮ ዜና የቢቢሲ ቀድመህ መታየው የቢቢሲ ዜና ነው። አንዳንዴ ከአንተ አካባቢ ሁኔታ እንትን አድርገህ ሊዱን ቀይረህ ምናምንም ፋክቱን ሳትቀይር መስራት ትችላለህ። እንደዛ እየሰራ እንደሆነ አውቃለሁ። ግን በቅድሚያ ግን ይመጣልሃል አንድ ዜና እንኳን ቦምብ ፍልስጤም ላይ ቦምብ ፈነዳ የሚለው ነገር አልጀዚራ መፈንዳቱ ሀቅ ነው፣ ጥሬ ፋክቱ ፈንድቷል ነው። አልጀዚራ ይቺ መፈንዳት እንዴት እንደሚሰራት፣ ቢቢሲ ይቺ መፈንዳት እንደሚሰራ፣ ሌላ ሚዲያ እንዴት እንደሚሰራት ግን ይገርማ። ምክንያቱ ሚዲያ እንደ አሳሳቡ ነው የሚመራውን ስርዓት ስለሚሆን ማለት ነው። ስለ የመን አልጀዚራ ሲያወራ፣ ስለ ሶሪያ አልጀዚራ ሲያወራ፣ ቢቢሲና ሲኤንኤንም ምናምንም ሲያወራ ወይ ሙሉ ለሙሉ ኢግኖር ያደርጉታል፣ ወይ ደግሞ ሲያነሱት ፋክቱ ላይ አይሳሳትም። እሺ ሁለት ሰዎች ከሆነ የሞቱ ሁለት ሰዎች ሞቱ ይላሉ። ይሄ ጥሬ ሀቅ ነዋ። እዚህ ላይ መጀመሪያ ወይ ሀፍት ቢለው ያልት ዘ ኢቨንት ለኢቨንቱ ሊያል መሆን አለባቸው። እዚህ ላይ ጥሩ እኮ ናቸው። ግን እዛ ላይ ግን የየራስህ አሳሰብህ ግን አለው። ዜናው ግን አንድ ነች እኮ አራት ዜና ይወጣል። እዚህ ላይ ፈንድቶ እንደዚህ ሆነ በሚለው ላይ አራት የተለያዩ ዜናዎች መስራት ይቻላል። ስለዚህ ሚዲያው እንደየአሳሳሰቡ ይሆናል። የመን ላይ እያየነው ያለው እንዴት እንደፈራረሰች ወደ ሳዑዲ አረቢያ ያደሉ ሚዲያዎች እንዴት እንደሚሆኑ ስለ የመን እንዴት እንደሚሰሩት ወደ ሶሪያ የሚያደሉ ሚዲያዎች እንዴት እንደሚሰሩት እያየን ነው። ይህ ነገር በእኛ አገርም ይታያል። ትላንት የተነገረ ነገር አሁን እንዴት እንደሚነገር
አንድ ፋክት እንዴት ባልሆነ ነገር ተጽዋሩ እንደም ነገር በሚከተለው እና ይሆናል እናው ግን ሚዲያ ግን ፓወርፉል ነው ለዛም ነው መንግስታት እዛ ላይ ትኩረት ይሰጣሉ ሁለተኛ መንግስታት እዛ ላይ ነው ቼክ ኤንድ ባላንስ ነው አሁን ደግሞ ህዝቡም ለኢንፎርሜሽን በጣም እንትን የሆነ ስለሆነ ሚዲያ ምን አለ ምን አሉ እናም የሚልም ስላለው ይግድ ነው አቋማቸው ግልጽ በግልጽ የሚታወቅ አቋማቸውም በግልጽ የሚታወቅ የማይታወቅ አቋማቸውም ለማሳወቅም ስለሚጠቅም ህዝቡም ስለሚዲያ ላይ ያለው በየአመቱ በየጊዜው ትኩረቱ ያየለ የጨመረ የጨመረም ስለመጣ ሚዲያ ትኩረት የሚያስፈልገው ነገር ጥንቃቄ የሚያስፈልገው ነገር የሆነ መሆኑ ግን በግልጽ መነጋገር ይችላል። በጣም አመሰግናለሁ ዳሙራ ጥሩ አገልግሎት ቀድም ነገዘሯ ቋጭ ነበርና ያው አሁን ደግሞ ካለው አንጻራዊ እንትን አንጻር በአለም ደረጃ በአውሮፓ እንዲሁም በአፍሪካ ሚዲያ የተጫወቱት አውንታዊ ሚና ለምሳሌ እስራኤል እንደ እስራኤል ያቆማት በጀርመን እና በአሜሪካ እንዲሁም በአውሮፓ ደግሞ እንደ በጋዜጣ መልክ የከፈተቻቸው ሚዲያዎች ናቸው። ሂዳ ሀገርን ስትል እውቅና እንድታገኝ ረድቷት እነዛ ሚዲያ ነበሩና በዚያ አንጻር የሚዲያ መልካም አስተዋጽኦ ወስኪ። አዎ አሁን እነሱ ሁለቱም እየጠቀስ መጥቷል። አሁን ሚዲያ ፓወርፉል ነው የሚባለው ነገር ነው እኔ በጣም እንጨምርበት ከሆነ ማለት ነው የሆኑ መንግስታት ተሰብስበው ነበር አንድ ወቅት ማለት ነው። ከዛ በኋላ እነዛ መንግስታት እኔ ይሄ ኢንዱስትሪ ያለኝ እኔ ይሄ ያለኝ እያሉ እየተናገሩ ሳለ የእንግሊዙ ተወካይ ግን እኔ ደግሞ ቢቢሲ ያለኝ ይላል። አሁን በቃ ከላይ ነው የተጠበቃቸውስ ከላይ ነው የጀመረውና ቢቢሲ ማለት ሀብት ነው። በጣም ትልቅ ሀብት ነው ቢቢሲ ከኢንዱስትሪ ከምንም በላይ። ለምን ብትላይ ድሮ የነበረ ቤዚክ ኔሰሲቲ መሰረታዊ ፍላጎት የሰው የሚባለው እንትኑ አስተሳሰው የዳበረ ተለውጧል። ምግብ ምናምን ነበር የሚባለው ስንማር ድሮ። አሁን ግን ኢንፎርሜሽን ነው ዘሃብስ ኢን ዘሃብ ኖትስ ብሎ እንትን ለማለት ዓለም ውስጥ ኢንፎርሜሽን ያለውና ኢንፎርሜሽን የሌለው መካከል ነው ድህነትና ሀብት ያለው። ሀብትም ድህነትም የሚመጣ በኢንፎርሜሽን። እዛ ዌል ስትሪት ኒውዮርክ ላይ ዌል ስትሪት ላይ ስፔኩሌተርስ አለ። የኛ ቡና እዚህ ኢትዮጵያ የሚሄድ ቡና የሚገምቱ ማለት ነው። የኢትዮጵያ ገበሬ እዛ ኒውዮርክ ላይ ያለ እንትን አያውቀውም። ምን እንደሚገምትለት ብስ ነው የሚገምለው። ኢንፎርሜሽን የለውም። እና ምንድነው ሀብታም እና ድሃ የተፈጠረው ለምንድነው በ20ኛ ክፍለ ዘመን በግሎባላይዜሽን ዘመን ሲባል ኢንፎርሜሽን ሀብስ ኤንድ ኢንፎርሜሽን ሀብ ኖትስ የሚለው ነው የተከፋፈለው። ሚዲያ ማለት ኢንፎርሜሽን ሰጪ ነው። ኢንፎርሜሽን ደግሞ ቤዚክ ነሰሲቲ ነው ብለና እዛ ብቻ ሳይሆን አሁን ኪንግ ሜከርም ነው ሚዲያ። ኪንግ ሜከር አንጋሽም። ለምሳሌ አሜሪካ ውስጥ የኤሌክሽን ውድድር ሲደረግ አጀንዳ ሴት የሚያደርገው በዚህ ጉዳይ ላይ ናችሁ የምትወያዩት ብሎ አጀንዳ 1 2 3 ብሎት ሴት የሚያደርገው ሚዲያው ነው። ለምሳሌ በኢራንና በኢራቅ ጉዳይ ላይ በኮሪያ ጉዳይ ላይ በአቡርሽን ጉዳይ ላይ በሶስት ጉዳይ ላይ ይሄ እንትን ይዘው የሚከራከሩ የሪፐብሊካንና የዲሞክራቲክ ፓርቲዎች የሚከራከሩት አጀንዳ የሚሰጣቸው ከህዝቡ ያመጣው ራሱ በህዝብ ውስጥ እኔ የህዝብ ወኪል ነኝ ብሎ ስለሚያስብ ሚዲያው እሱ ነው ሴት የሚያደርግላቸው አጀንዳ። በዛ ላይ ነው የሚጨቃጨቁት። ጋዜጠኛ ነው የሚመራቸው። አንተ ምንድነው በዚህ አመለካከት አንተ ምንድነው ሴት የሚያደርጉ ከዛ ውጭ መሄድ አይችልም ሚዲያ ካላቸው የት ይሄዳሉ? ከዛ ውጭ ምናልባት አሁን ትንሽ እንትን ያለው ሚኒስትሪ ሚዲያ ስተህ አሁን እንትንም የሶሻል ሚዲያ ጥሩ ሆኗል። አሁን እንትና ሲመረጥ ትራምፕ ሲመረጥ በሚኒስትሪ ሚዲያ ቢሆን ኑሮ አልመረጥም ነበር። ሶሻል ሚዲያ ስለመጣ በትዊት ነው የገባው ሰውየው። ትዊት በማድረግ ነው የተመረጠው። ግን ትዊት ማድረግም ራሱ አንድ እንትን ነው ሚዲያ ነው። ዞሮ ዞሮ ሚዲያ ነው። ስለዚህ ኪንግ ሜከርም ነው ሚዲያ ያፈርሰሃል ይገነባል። ትራምፕ ከመጀመሪያ ቀን ጀምሮ ቢቢሲ አሁን ሲኤንኤን አልወደደውም ትራምፕ። እስካሁን ድረስ ሸርሽሮ አበላሽቶት በቃ ወደ ትራምፕ ወደ በ21ኛ ክፍለ ዘመን የመጣ ፋሽስት ብቻ ነው ብሎ ያስቀመጠው ማለት ነው። ፖፑሊስት ነው ወደ ፋሽስት ደረጃ አሳድገው እንትኑ አድርገውታል ማለት ነው። ስለዚህ እንዲጠላና በአጠቃላይ በቃ እንትን እያደረጉት ነው። ኪንግ ሜከርም ናቸው። ኪንግ የሚያፈርሱ ሚዲያዎች ናቸው ማለት ነው። ሌላው
ቀደም እንትን ያልካኝ ማለት ነው በመጀመሪያ በቻይና ለምሳሌ ነው ቻይና ምን አደረገች መሰለ ሬዲዮ በማደል የእንትኖች ታይገርስ የሚባሉ እንትን ሬዲዮ በማደል ነው ወደ ገጠር ሬዲዮ ሴት ይያደሩ አሁን በቴሌቪዥን ማግኘት አልቻሉም እንትላቸው ስለሚ ሬዲዮ የዲቨሎፕመንታል ኮሙኒኬሽን ነበር እንትን ያሉት ሬዲዮ በማደል በየገጠሩ እንዲሰማ አደረጉት በዚህ በዚህ ማዳበሪያ እንደዚህ ተጠቀም ምናምን እንደዚህ ታደርግ ይያደረጉ ሬዲዮ በማደል ወደ ገጠሩ ነው እንትን ያደረጉት ወደ መካከለኛ ደረጃ እንትን ያመጡ ቻይና ሳተላይት ወደ ላይ በማምጣት ማለት ነው ቴሌቪዥን ሴት በየቤት ያስከባች ነው በጣም ቡም የሆነ ከፍተኛ እድገት ያመጣቸው በዛ ነው ማለት ነው ኢትዮጵያም እንደዛ አይነት ጀምራ ነበር አሁን በኋላ እንመጣበት ካልሆነ በስተቀር አንዳንድ ችግሮች አለች ኢትዮጵያ ውስጥ በኢህአዴግ ዘመን ችግሮች የሉም ብዬ አልጀምርም ግን የሚዲያ ፓወርፉል መሆን ኪንግ ሜከር ደረጃ ነው ከዛ በተጨማሪ ቅርብ ጊዜ የመጡ ደግሞ አሉ የተለየ ፐርስፔክቲቭ ይዘው ለምሳሌ የሳውዝ አፍሪካ ብሮድካስቲንግ ኮርፖሬሽን ይሄ የልማታዊ ጋዜጠኝነት ኢምፕሊመንት ከሚያደርጉ አንዱ ተብሎ የሚጠቀሰው እንዲያም ተቾች ምን ይልታል ለገዢ ፓርቲ የቀረበ ሚዲያ ነው ብሎ ይተቻል የቀረበ ሚዲያ ነው አስበው አሳሰባቸው ምን ያህል ከፍ እንዳለው ነው የሚያሳየ ለገዢ ፓርቲ የቀረበ ሚዲያ ነው የገዢ ፓርቲ እኮ አይደለም ለገዢ ፓርቲ የቀረበ ሚዲያ ነው ይላል ግን ፖለቲካሊ ኢኮኖሚ በማህበራዊ ጉዳይ ትልቅ አስተዋጽኦ ያለው ነው ስፔሻሊ ማህበረሰቡ ፖለቲክ ማት ሞቢላይዝ በማድረግ ቶ የሳውዝ አፍሪካ ብሮድካስቲንግ የኬንያ ብሮድካስቲንግ ኮርፖሬሽን ብናይ ሞቢላይዝ የሚያደርጉት አርሶ አደሩ ጋዜጠኛው አርሶ አደሩ ጋር ነው የሚኖረው አርሶ አደሩ ጋር የኖረ በጣም ምርጥ ፕሮግራሞች አርሶ አደሩን የሚያሳምን ፐርሱዌድ የሚያደርግ ሞቢላይዝ የሚያደርግ ትልቅ ፕሮግራሞች አሉት ሲሲቲቪ ከዚህ በፊት ቀደም ነጋም ገልጾታል ሲጂቲኤን አሁን ይሄ የማህበረሰብ ሞቢላይዝ በማድረግ የኢኮኖሚ እድገትን በማምጣት ረገድ ትልቅ አስተዋጽኦ አለው ቻይና በአለም አዲስ ገጽታ እየገነባች መሆኑ በኢኮኖሚም እየገፋች መሆኑ የቻይና ገጽታ እየተቀየረ መሆኑ በቱሪዝም ያመጣችው ያለው ለውጥ ሲጂቲኤን ነው ያሳየን ያለው ቶ ቻይናና አፍሪካ ፎከስ ብቻ የሚሰራው በአፍሪካ ዙሪያ ራሱ የተለየ ፐርስፔክቲቭ ይዞ እየመጡ ነው የኮሪያ ብሮድካስቲንግን ብናይ በተለይ ከመጣቱን ይዞ ማህበረሰቡን ሞቢላይዝ በማድረግ ትልቅ አስተዋጽኦ የኢንተርቴይንመንት ፕሮግራሞቹ በጣም ሰፊ ናቸው የኮሪያ ብናይ ስለዚህ አዳዲስ ሚዲያዎችም እየመጡ ናቸው ከተለመደው የምዕራቡ ዓለም ሚዲያ ልማታዊ ጋዜጠኝነት ኢምፕሊመንት ያደረጉ ወደ ማህበረሰቡ እየቀረቡ ያሉ ሚዲያዎችም አሉ ስለዚህ እነዚህም እንደ ጥሩ ተመክሮ ማየት እንቻለን በያስባለሁ በጣም አመሰግናለሁ በጣም የሚገርም ምልከታ ነው የሰጣችሁን ተመልካቾቻችን በዚህ አጋጣሚ አዲስ መረጃ እንዳገኙ ተስፋ አድርጋለሁ በሶስተኛ ደረጃ በመጨረሻ ምናየው ምንድነው ተመልካቾቻችንም ግልጽ እንዲሆንላችሁ በመጀመሪያ የሚዲያ ሀገረ መንግስት ግንባታው አይተናል ስንት ሀገሮች በሚዲያ የተነሳ እንዴት የመንግስት ግንባታቸውን እንዴት ስሙዝ እንደነበር ጥሩ እንደነበርም አየን እንዲሁም በመቀጠል ደግሞ ሚዲያን ተጠቅመው ደግሞ እድገታቸውን ያፋጠኑ ከኤሽያ ቻይናና አይተናል እንዲሁም ከአውሮፓ እንግሊዝን ማንስተናልና ከአፍሪካ ደግሞ ደቡብ አፍሪካ አንስተናል ይሄንን ደግሞ እስኪ ወደ ነባራው ሁኔታ ወደ ኢትዮጵያችን እናምጣው በኢትዮጵያ ደግሞ የተለያዩ ሚዲያዎች አሉ በርግጥ ያንሳል የሚል ንጽጽራዊ ቁጥርም ቢኖር ያለውን ደግሞ በበቂ ሁኔታ የመጠቀም ችግርም አለና ለተመልካቾቻችን አንደኛ የሚፈልጉት ነጥብም ይሄንን ነው በአገራችን ያለው ሚዲያ ምን ይመስላል የክልል ሚዲያዎች አሉ እንዲሁም ደግሞ በፌደራል ደረጃ ብለን ምን ጠራቸው በአዲስ አበባ አካባቢ የሚገኙ ሚዲያዎችም ደግሞ አሉ የነዚህ ሚዲያ እንቅስቃሴ ምን ይመስላል እየገነቡ ነው ወይስ እያፈረሱ ተመልካች ልብ ይያሉ አይደለም በዚህ ሰዓት ህፃናት ቁጭ ብሎ ነው ስለ ጦርነት የሚያወራ ፖለቲከኛ እየሰሙ ያሉትና ከዚህ አንጻር ሚዲያዎቻችን ምን እየሰሩ ነው እናንተ ከተመልካቾች ወይም ከሌላው ሰው በተለየ ተመለከታላችሁና ሙያችሁንም ስለሆነ በደም ታዩታላችሁ ብያስባለሁ አውሏት